11ኛው የኢህአዴግ ድርጅታዊ ጉባኤ ላይ ከተለያዩ የዓለም ሀገራት የተገኙ የኢህአዴግ ወዳጅ ፓርቲዎች የሀዋሳ ኢንዱስትሪ ፓርክን ጎበኙ። ኢንዱስትሪ ፓርኩን የጎበኙት የፓርቲው ተወካዮች ኢትዮጵያ በብዙ መልኩ ሽግግር ላይ መሆኗን እንደተመለከቱ የገለጹ ሲሆን በአፍሪካ ጠንካራ ኢኮኖሚ ለመገንባት የምታደርገው ጥረት የሚደነቅ ነው ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ሚካኤል ገዙ ከሀዋሳ በቀጥታ መስመር ላይ ይገኛል። ሚካኤል እንዴት ውለሃል? እስኪ አጠቃላይ ከዚህ ከተለያዩ የዓለም ሀገራት የመጡ የኢህአዴግ ፓርቲ ወዳጆች ሀዋሳ ኢንዱስትሪ ፓርክን ጎብኝተዋል እና ያደረባቸው ስሜት ምን ይመስል ነበር? አመሰግናለሁ አንተነህ። እንግዲህ ትናንትና በጀመረው የኢህአዴግ 11ኛው ድርጅታዊ ጉባኤ ላይ ከተለያዩ የዓለም ሀገራት እንግዲህ የኢህአዴግ ወዳጅ ፓርቲዎች ተገኝተው ለኢህአዴግ ያላቸውን አጋሪነት ገልጸው ነበር። ዛሬ ላይ እንግዲህ ከረፋዱ 4 ሰዓት አካባቢ የሀዋሳ ኢንዱስትሪ ፓርክን ጎብኝቷል። እንግዲህ ይህን የጎበኙት የተለያዩ ሀገራት ናቸው። ትናንትም ለመግለጽ እንደተሞከረው ከቻይና፣ ከደቡብ አፍሪካ፣ ከጀርመን፣ ከቪየትናም እንደዚሁም ደግሞ ከሌሎች ሀገራት የፓርቲ ተወካዮች ናቸው። ዛሬ እንግዲህ 4 ሰዓት ላይ ይህ ኢንዱስትሪ ፓርክን የጎበኙት ማለት ነው ነው። በጉብኝቱ ላይ እንግዲህ የሀዋሳ ኢንዱስትሪ ፓርክ ስራ አስኪያጅ አቶ ፍጹም ከተማ ለጎብኚዎቹ የኢንዱስትሪ ፓርኩ ስራዎችን፣ ኢንዱስትሪ ፓርኩ ያለውን ጠቀሜታ በተመለከተ ሀሳቦችን ሰጥቷል። በዚህ መሰረት እንግዲህ የሀዋሳ ኢንዱስትሪ ፓርክ ወደ 52 ሼዶችን ገንብቶ ለካምፓኒዎች ማስተላለፍ ሆነና ከነዚህ ውስጥም እንግዲህ 20 ካምፓኒዎች በዚህ ኢንዱስትሪ ፓርክ ውስጥ ገብተው ምርት ማምረት የጀመሩ ሲሆን 17ቱ በዓለም አቀፍ ደረጃ ኤክስፖርት በማድረግ ላይ እንደሚገኙም ለጎብኚዎቹ ገልጿል። በተለይም ደግሞ ካናዳና ዩሮፕ ምርቶቻቸውን በመላክ ለሀገሪቱ የውጭ ምንዛሪ በማስገኘት ረገድም ፋይዳቸው ከፍተኛ መሆኑን ገልጿል። እንግዲህ እነዚህ 52 ሼዶች ሙሉ በሙሉ አገልግሎት አልጀመሩም፣ በከፊል አገልግሎት እየሰጡ ነውና በዚህ አሁን ባለበት ደረጃ ለ21,000 የሚሆኑ ዜጎች የስራ እድል የፈጠረ ሲሆን በቀጣይም እንግዲህ በሙሉ አቅሙ ይህ ኢንዱስትሪ ፓርክ አገልግሎት መስጠት ሲጀምር 60,000 ለሚሆኑ ዜጎችም የስራ እድል የሚፈጥር መሆኑን ገልጸዋል አቶ ፍጹም። ከዚህ ባሻገር እንግዲህ የኢትዮጵያ መንግስት የዚህ ኢንዱስትሪ ፓርኮችን መገንባቱ በኢንዱስትሪ ፓርኮች ውስጥ በቀጥታ የውጭ ቀጥታ ኢንቨስትመንት ከዓለም ሀገራት እውቀቶቻቸውን፣ ልምዳቸውን፣ ገንዘብ ይዘው ለሚመጡ የውጭ ካምፓኒዎችም ሆኑ ኢንቨስተሮች ምቹ ሁኔታዎችን ከመፍጠር አንጻርም የኢትዮጵያ መንግስት ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። እንደዚሁም ደግሞ ይህ በሀገሪቱ ከሚገኙ ኢንዱስትሪ ፓርኮች መካከል እንግዲህ ትልቁ የሆነው የሀዋሳ ኢንዱስትሪ ፓርክ ውስጥ እንኳን ይህ የተንዛዛ አሰራርን ለማስቀረት ቀጥታ እንደዚህ አይነት አሰራሮችን ሊያሳጥሩ የሚችሉ አሰራሮችን እዚሁ በመዘርጋት ካምፓኒዎቹ በቀጥታ ገብተው የሚሰሩበት ሁኔታ መመቻቸቱን ገልጸዋል። እንግዲህ ከሁለት ጉብኝቶች ተደርጓል በዚህ ኢንዱስትሪ ፓርክ ውስጥ ከረፋዱ 4 ሰዓት ጀምሮ። በዋነኛነት እንግዲህ የታይዋን አንድ ካምፓኒና የቻይና አንድ ጨርቃጨርቅ ካምፓኒ ተጎብኝቷል። ከዚህ ጉብኝት በኋላ እንግዲህ የተለያዩ የኢህአዴግ አጋር ወዳጅ ፓርቲ ተወካዮችን ለማናገር ሞክሬያለሁ። ምንድን ነው ያሉኝ? እንግዲህ ፓርቲው የኢትዮጵያ በብዙ መልኩ እየመጣችበት ያለው መንገድ የሚበረታታ መሆኑን ገልጸዋል። በተለይም ደግሞ በርካታ የሰው ኃይል ያላቸው ሀገራት እንደነዚህ አይነት ኢንዱስትሪ ፓርኮችን ተግባራዊ ማድረጋቸው የስራ እድልን ከመቀነስ ባሻገር እንደዚሁም ደግሞ ኢትዮጵያ በአፍሪካ የጋራ ኢኮኖሚ ለመገንባት የመሪነት ሚና እየተጫወተች ይገኛልና እንደነዚህ አይነት ጥራት ያላቸው በዓለም ደረጃቸውን የጠበቁ ምርቶች ማምረቷ ደግሞ በሌሎች ሀገሮች ተቀባይነቷን ያሳድገዋልና ይህ እንቅስቃሴዋን የሚያግዝላት ነው ብለዋል። እንደዚሁም ደግሞ በቀጠናው ሰላምን ለማምጣትም ኢትዮጵያ የምትወጣው ሚናንም እንደዚሁ አጋር ፓርቲዎቹ የድጋፋቸውን እንደሚሰጡ ገልጸዋል። ከዚህ ባሻገርም ደግሞ በኢትዮጵያ ውስጥ ከባለፉት 3ና 4 ወራቶች ወዲህ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ያመጧቸውን የኢኮኖሚ ሪፎርሞች እንደዚሁም ለሀገሪቱ ኢኮኖሚ ፋይዳው ከፍተኛ መሆኑንም ገልጸዋል። በተለይም ደግሞ ኮንስታንቲን ጅሩድ የጀርመን ሶሻል ዲሞክራት ፓርቲ ተወካይ ሆነው እዚህ የተገኙት አንድ ሀሳብ ሰጥተውኛል። ይህ ኢንዱስትሪ ፓርክ እንግዲህ ለኢትዮጵያ የቀጣይ ጉዞዋ አመላካች ነው የሚል ሀሳብ ሰጥተውኛል፣ ኮንስታንቲን ጅሩድ ማለት ነው። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲሰጡን የሀዋሳ ኢንዱስትሪ ፓርክ ስራ አስኪያጅ አቶ ፍጹም ከተማ እዚህ አጠገብ ይገኛሉ። አመሰግናለሁ አቶ ፍጹም። እኔም አመሰግናለሁ። እስኪ እንግዲህ የሀዋሳ ኢንዱስትሪ ፓርክ ዛሬ ተጎብኝቷል፣ እንግዲህ በኢህአዴግ ወዳጅ ፓርቲዎች ተጎብኝቷል። ይህ መጎብኘቱ ለኢንዱስትሪ ፓርኩ ምን አስተዋጽኦ ይኖረዋል በቀጣይ?
እንግዲህ አው የወዳጅ ፓርቲዎች ያገር ፓርቲዎችና ዲያስፖራዎችን በተጨማሪም በአንድ ላይ ፓርኩን መጎብኘት ይችላል። ፓርኩ እንግዲህ ዘርፈ ብዙ ፋይዳዎች አሉት። የመጀመሪያው እንግዲህ ለኛም የሚያመጣው ጥቅም አለ፣ ሁለተኛ ለጎብኚዎቹም የሚሰጣቸው ጥቅም አለ። ከኛ አንግል እንግዲህ ይሄንን ግዙፍ ፓርክ ሲጎበኙ ወዳጅ ፓርቲዎችም ዲያስፖራዎችም በጣም እንደተደነቁና እንደዚህ ፋብሪካዎችን በአንድ ግቢው ሰብስቦ የመንግስት አገልግሎቶችን በአንድ ቦታ ማቀረቡ ኢንቨስትመንቱን ቡም እንዲያረግ ያረጋዋልና ብዙ ኢንቨስተሮችም አይናቸው ወደ ኢትዮጵያ የሆነበት ምክንያት አንደኛው ይሄ እንደሆነ አንደርስታንድ እንዳረጉ ገልጸውልናል። እንግዲህ ስለ ፓርኩ ብሪፍ የሆነ ገለጻ አርገንላችኋል። ያሉትን ኦፖርቹኒቲዎችም ሀገራቸው ያሉ ኢንቨስተሮችም እዚህ መጥተው ኢንቨስት ቢያረጉ በመልኩ መጠቀም እንደሚችሉ ከመንግስት አሰራር ጀምሮ እስካሉ ኢንሴንቲቭዎች ገለጻ ተደርጎላችኋልና ይሄ ለሐዋሳ ኢንዱስትሪ ፓርክ ብቻ ሳይሆን ሀገራችን ኢንዱስትሪያላይዜሽን አጀንዳዋን የምታፋጥንበትን አንዱ ኦፖርቹኒቲ ነው እነሱ መጎብኘታቸው። ከዚህ በተጨማሪ ሌላኛው የኢሜጅ ስራ ነው የተሰራው። እንግዲህ ዲያስፖራዎቹ ከጎበኙ በኋላ የሰጡን ፊድባክ አለና ውጪ ተሆኖ የሚታየውና ስለ ሀገሪቷ የሚወራው ነገርና እዚህ ደግሞ ፕራክቲካሊ መጥተው የሚያዩት ነገር ቶታሊ የተለያየ እንደሆነና እንዲህ አይነት ኢንቨስትመንት ኢትዮጵያ ውስጥ አለ ወይ? እኛ ያለን እንዴት የውጪ ኢንቨስተሮች መጥተው ሲያመርቱ እኛ የት ነን? ስለዚህ ዲያስፖራው መቀስቀስ አለብን፣ መጥቶ ኢንቨስት ማድረግ አለበት፣ እንዲህ አይነት ኦፖርቹኒቲዎች ካሉ የሚል ነው። ይህ ነው አንድነታችን ወዳጅነታችን ሊያጠናክርልን የሚችል የሚለው ብለው የገለጹት። ሌላው እንግዲህ የተጎበኙ ፋክተሪዎችን በጣም ደስተኞች ነበሩ። አሁን ሀገራችን የተያዘችው ለውጥ ሁሉም በሰፊው እንደሚደግፍ ገልጾ ከዚህ አንጻር ፖለቲካ ፓርቲዎቹን ሲቀበሉም እንዳያችሁት በጣም በደስታ ነው የተቀበሏቸውና ከዚህ አንጻር ብዙ ስራ ተሰርቷል። ሌላ ምናልባት ከገበያ ትስስርም አንጻር መስራት እንደሚቻል የተለያዩ ዲስከሽኖች በግለሰብ ደረጃም ቢሆን ተደርጓል። ስለዚህ ከጀርመንም ከቻይናም የመጡ ልኡካን አሉና የቻይና አምባሳደርም ስለዚህ የተሻሉ ኢንቨስተሮችን ደግሞ ለሌሎች ኢንዱስትሪ ፓርኮች አትራክት የምናደርግበት በጣም ጥሩ ኦፖርቹኒቲ ነበር፣ ተጠቅመንበታል ብለን እናስባለን። የቻይናውም አምባሳደር ብዙ እንደሚሰሩ ገልጸውልናል፣ እንደሚደግፉን ሌሎቹ ኢንዱስትሪ ፓርኮች ላይ የተገነቡት ላይ ኢንቨስተሮችን አትራክት ከማድረግ አንጻር። ከጀርመን የመጡትም እንደዚሁ በጣም መደነቃቸውን ገልጸዋል በፓርኩ ስራና ግን መደነቁ ማድነቃቸው እኛን ሊያዘናገን አይገባም፣ የተሻለ እንድንሰራ ሊቀሰቅሰን ይገባልና ከዚህም የተሻለ መስራት እንደምንችል ያሳየንበት ነው። ብዙ ትምህርት አግኝተንበታል እኛም እነሱም ደግሞ የሰጡን ግብአቶች አሉ። የተሻለ ደግሞ ፐርፎርም እንድናደርግ ከጥሬ እቃ አቅርቦት አንጻር እና የተለያዩ ኮሜንቶችን ሰጥተውናል። ስለዚህ ፓርኩን ሙሉ ለማድረግ ጎደሉ የተባሉ ቦታዎችን አመላክተውናል። ያንን እንግዲህ ተቀብለን ወደ ትግበራ እናስገባለን ብለን እናስባለን። አመሰግናለሁ አቶ ፍጹም። እንግዲህ አንተ ይህ ኢንዱስትሪ ፓርክን እንግዲህ እስካሁን ሰዓት ድረስ ተጎብኝቷል። የኢህአዴግ ወዳጅ ፓርቲዎች እንግዲህ ከዓለም አቀፍ ከተለያዩ ዓለም ሀገራት ተገኝተው ነው የጎበኙትና በስተመጨረሻም ምንድን ነው ያሉት? በሀገሪቱ አሁን ያለውን የፎሬን ዳይሬክት ኢንቨስትመንት ወይም የውጭ ቀጥተኛ ኢንቨስትመንትን ያሉ ኦፕሽኖችን አማራጮችን በመመልከታችን በሀገራቸው ሄደውም ደግሞ በኢትዮጵያ ኢንቨስት ቢያደርጉ በኢትዮጵያ ወደ የተለያዩ ሀብቶቻቸውን ይዘው ቢመጡ ምክረ ሀሳባቸውን እንደሚሰጡም ነግረውናል። አመሰግናለሁ። አመሰግናለሁ ሚካኤል ገዙ ከሐዋሳ ላደረስከን መረጃ።